እንገጥላለን ተመልካቾቻችን ፋና ብሮድካስት ኢንኮርፖሬት ፋና ቴሌቪዥን ቀን ፋና ዜናዎቻችን እየተካተላችሁ ትገኛላችሁ ዛሬ እንግዲህ የ127 ተኛው ያዷድል ባል በተለያዩ ስነ ስርዓቶች ተከብሮ ውሏል እንግዲህ የተለያዩ አከባበር ሁኔታዎችም ስንመለከት ነበረ ና አጠቃላይ የባሉ አከባበር ሁኔታ ም እንደሚመስል ባልደረባ የጸጋዩ እንደሰን እዚህ ስቱዲዮ ተገኝተዋል እስኪ እየታዘብከውን የተመለከት ካቸውን ነገሮች አካራል በጣም አመሰግናለሁ ብስራት ያው እኔ የነበርኩት መስቀል አደባባይ ነው መስቀል አደባባይ ከማለዳ 11 ሰዓት ተኩል 12 ሰዓት ጀምሮ እዛ ነበርን እንግዲህ የበአሉን ታዳሚዎችም በአሉን ለማክበርም ከተለያዩ የከተማ አካባቢዎች የመጡ ነዋሪዎች ከ12 ሰዓት ጀምሮ ነው እዛ መገኘት የጀመሩት እንግዲህ ያው ቀደም ሲል በምስልም ላይ ስንመለከተው ነበር እኛ በቦታ ሆነን የመከላከያ የማርሽ ባንድ የተለያዩ ሀገራዊ መልእክት ያላቸውን ጣመ ዜናዎች እንደዚሁ ነበር ከዛ በኋላ ግን ወታደራዊ በተለይ እለቱን የሚያስታውሱ እንዲሁ ትርኢቶችም ነበረ በነጋሪት ጎሳሚዎች ቀድመው የአፄ ሚኒሊክን ንግግር በተለይ የጦር መሪነታቸውን አስተባባሪነታቸውን እንደዚሁ በእጅጉ የሚያወሳበት በተለያዩ የሀገሪቱ ክፍሎች ያሉ የተለያዩ ግዛቶችን አስተዳዳሪዎች የጠሩበት እንዲሁም መላ ኢትዮጵያውያንን የቀሰቀሱበት ንግግራቸው እንደዚሁ በቦታው ለነበረ ታዳሚ በጽሁፍ ቀርቦ መሰንቆ ተጫዋቾችም እንደዚሁ ተከትለው የአርበኞች ሴቶች እንዲሁም ደግሞ ፈረሰኞች ና ሌሎች ተዋጊዎችም እንደዚሁ የነበሩበት በምስሉም ላይ እንደምንመለከተው ነጋሪት ጎሳሚዎች እንደዚሁ ጦርነቱ ሲታወጅ የነበረ ድባብን እንደዚሁ ለመቀስቀስ እጅግ ደስ በሚል መልኩ የት ትናንትን ከ ሰባት በፊት አድዋ ምን አይነት መልክ ሊኖረው ይችላል የሚለውን እሱን በሚያወሳ መንገድ እለቱ ተዘክሯል እንግዲህ ይሄ ብቻ አይደለም አድዋ የትናንት እና ደግሞ የዛሬ ትውልድ ድልድይ እንደመሆኑ ዛሬን የሚወክሉ ህጻናትም የተገኙበት በአል ነበረ በትርትም የቀረበበት መልክ ነበረ በዚህ በተለይም እዛ ያው ዝግጅቱ የሚታደሙ ታዳሚያን ከዛ በተጨማሪ ደግሞ የተለያዩ ሀገራት ወታደራዊ አታሽዎችም ተገኝተው ነበረ ዝግጅቱ ሲከታተሉት የነበረው በተመለከቱት ነገር እጅግ መደሰታቸውን የኢትዮጵያን የትናንት ታሪክ በተገቢ መንገድ ለመረዳት አጋጣሚ እንደፈጠረላቸው እንደዚሁ አንስተዋል እንግዲህ ዘንድሮ ለመጀመሪያ ጊዜ አድዋ ያው ወታደራዊ ድል እንደመሆኑ ዘንድሮ ለመጀመሪያ ጊዜ የመከላከያ ሚኒስቴር ይህንን ፕሮግራም ወይም መርሃ ግብር አስተባብሮታል እሱም ስላስተባበረው ይመስለኛል የአድዋ ዘማቾችን አርበኞችን እና ደግሞ ኢትዮጵያ አሁን በወታደራዊ አቅሟ ምን አይነት ምዕራፍ ላይ ደርሳለች የሚለውን ዛሬን የሚወክሉ ከተለያዩ እንግዲህ ሀያላንድ የምንላቸው ሀገራትም ጭምር የታጠቋቸው ዘመናዊ የጦር መሳሪያዎችም ጭምር ለይታ የቀረቡበት ነው ይሄም የተለያዩ ወታደራዊ ያታቸዎችን ስናናግራቸው የኢትዮጵያ የአድዋ መንፈስ ዛሬ መኖሩን እንደዚሁ የሚያረጋግጥ የሚያሳይ ነው ሲሉ እንደዚሁ ሀሳባቸውን ሲያጋሩ ነበረ እንግዲህ ከዚህ ውጭ የተለያዩ በበዓሉ ላይ የተገኙ የአካባቢው ነዋሪዎችም የአዲስ አበባ አካባቢ ነዋሪዎችም በተመለከቱት ባዩት ነገር እጅግ ደስ መሰኘታቸውንም እንደዚሁ ነግረውናል በእርግጥም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንቱ ልጅ ዳንኤል ጆቴም በንግግራቸው የዛሬው አካባበር እጅግ ደስ የሚያሰኝ እንደነበረ እንደዚሁ በንግግራቸው ሲጠቅሱት የነበረው ነው እና አብዛኛው የከተማው ነዋሪ በቦታው የተገኘው ይህንን ስሜት የሚጋራ ነበር እኛም ስናናግራቸው ይህንኑ ሀሳብ ነው ያየ ነው በተለይ ከአድዋ የሰጠንን በርካታ ሴቶች አሉ እሱን ዛሬ ላይ ለመመንዘር ሁላችንም የየበኩላችንን ጥረት ማድረግ አለብን የሚል እንደዚሁ ሀሳብ አጋርተውናል እጅግ ደማቅ በዛው ልክ ደግሞ ትናንትንና ዛሬን ያስተሳሰረ ምርሀ ግብር ነው ዛሬ በመስቀል አደባባይ የነበረው ብስራት እጅ ጋር እጊ ያመሰግናለሁ ጸጋዩ እንደሰል ዳረስከን መረጃ መልካም ቀን ይሁልን መልካም ቀን